أرسوم يهارون ميديا وقت هاي زجتوش ملتم جمعة كجمعة أنتو وقت هاي زينة وشنا وقت هاي برنامج وشين أمره ليلو تشارد زجتوش بزيه يوتيوب قناة لك أربالو نم أرسوم سبسكرايب لايك شير بمارك بيت سبند هونو تجاوز سؤال هارون ميديا بيت نيوم منجت يمن مولي تأوست يمسلم ودم سنو يه يهارون ميديا وقت هاي يوتيوب قناة لو السلام عليكم ورحمة الله وبركاته. بكرمية تراتشنا كراتش سلمتاتشو تجارجن نامسكنا لن يجيب اسمنا قدائي تقلن كريت وانا صحافي كبور شيخ حميد موسى يجي سابا سلمنا قدائي كتنيا مكربيت وانا صحافي شو سيم بشير انا اين بروغرام لما السالت እዚህ የተገኛችሁ የአብይ ኮሚቴ አመራር እንዲሁም የክፍለ ከተማ አስተዳደሪ ዋና ተወካይ ክብራትና ክቡራን ዛሬ ህዳር 25 ቀን 2016 በሚሊኒየም አዳራሽ የሚከበረውን የሰላምና የምስጋና ኮንፈረንስ በተመለከተ በጠቅላይ ምክር ቤቱ የበላይ ጠባቂነትና በአዲስ አበባ ስምና ጉዳይ አዘጋጅነት በትብብር የሚሰራውን ኮንፈረንስ በተመለከተ ጋዜጣዊ መግለጫ በጠቅላይ ምክር ቤቱና በከፍተኛ ምክር ቤቱ በአብይ ኮሚቴው የሚሰጠው መግለጫ ካሁን ጀምሮ እንካተል በአክብሮት ጋብዛለሁ። መግለጫውን የሚያስጀምሩልን የኢትዮጵያ ስምና ጉዳይ ጠቅላይ ምክር ቤት ዋና ጸሐፊ ሻሚል ሙሰናቸው እሳቸውን ጋብዛለሁ። السلام عليكم ورحمة الله وبركاته. በመግቢያው ላይ እንደተገለጸው ህዳር 25 2016 ዓመተ ልደት በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የተዘጋጀ የሰላም ኮንፈረንስና የምስጋና ልዩ ፕሮግራም ይኖራናል። የሰላም ኮንፈረንሱ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቀጥታ ትእዛዝና መመሪያ መሰረት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህንን ስራ እንዲሰሩ ተደርጓል። የሰላም ኮንፈረንስ አስፈላጊ ነው። ሀገራችን ያለችበት ተጨባጭ ስለሚያሳስበን ጎሳ ከጎሳ ጋር፣ ሃይማኖት ከሃይማኖት ጋር፣ ህዝብ ከህዝብ ጋር ሰላም ይሁን ዘንድ ጥሪያችንን እናቀርባለን። በእለቱ ዱዓ ይደረጋል። ከፍተኛ የሰላም ስብከቶች ይሰበካሉ። ካሁን በኋላ ያሉትን ችግሮች በሙሉ አስወግደን ሀገራችንን ወደ ቀጣዩ ሰላማዊ የእድገት ምዕራፍ ማሸጋገር ወደምንችልበት ምዕራፍ ማሸጋገር የምንችልበትን ሁኔታ እንመካከራለን። የሰላም አስፈላጊነቱ ለሁሉም የታወቀ የታመነ ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህንን ስራ በአጽንኦት ይሰራል። እዚህ ፕሮግራማችን ላይ እንድትገኙ ግብዣችን ነው። በእለቱ በህዳር 25 2016 ዓመተ ልደት ላይ በሚሊኒየም አዳራሽ በመናዘጋጀው ፕሮግራም ላይ ለሀገር ከፍተኛ የእድገት አስተዋጽኦ ላደረጉ የሰላም ሰበብ ለሆኑ ለኢትዮጵያ ሙስሊሞች ባለውለታ የሆኑ ግለሰቦችና ከፍተኛ የመንግስት ኃላፊዎች የምስጋና ፕሮግራም ተዘጋጅቶላቸው
በተገኘው ህዝብ ስም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ከፍ ያለ ላቅ ያለ ምስጋና ፕሮግራም ተዘጋጅቷል። ይህንን ለመታደም ጥሪ የተደረገላችሁ ሰዎች ተጋብዛችኋል። ኢንሻአላህ ሁላችሁም እንደምትመጡ ተስፋ እናደርጋለን። የዚህን ሂደት ተጨባጭ ዝርዝር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የሆኑት ሸኻችን ሼክ ሁሴን በሺር በጽሑፍ ያቀርቡታል። እንድትከታተሉትም እጋብዛለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሸኻችን ሻሚድ ሙሳ بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد بكرميا ترياتشنن أكبراتشو الزيه سلتقنياتشو بعد دي سابا كتما اسلمنا قدوش كفتنيا مكربيت إنا براسي مسن لك على مسكانا ماكرب ودالو የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊነቱን ወስዶ እነሆ ሀገር አቀፍ የምስጋናና የሰላም ፕሮግራም በመዲናችን አዲስ አበባ ለማዘጋጀት አብይ ኮሚቴ አቋቁመን ወደ ሥራ መግባታችንን በህዳር 11 2016 በዚሁ በሸራተን አዲስ ጋዜጣዊ መግለጫ በሰነጠነበት ወቅት ገልጸን ነበር። ቀጣይ ምዕራፍ ለሁለንተናዊ ለውጥ በሚል መሪ ቃል ህዳር 25 2016 ዓመተ ልደት በሚሊኒየም አዳራሽ ሀገር አቀፍ ኮንፈረንስ ከቀኑ 7 ሰዓት ተኩል ጀምሮ በደማቅ ስነ ስርዓት የሚካሄድ ሲሆን ቅድመ ዝግጅታችንን ማጠናቀቃችንን ከወዲሁ ስናበስር በታላቅ ደስታ ነው። ህዳር 25 2016 በሚሊኒየም አዳራሽ የሚካሄደው ይህ ታላቅ ኮንፈረንስ ሁለት አበይት ጉዳዮችን የሚዳስስ ጉዳይ ነው። አንደኛ የተገኙ ትሩፋቶችን በማሰብ ምስጋና የምናቀርብበት መድረክና ፕሮግራም ሲሆን ሁለተኛው ደግሞ በሀገራችን ያለውን የሰላም ሂደት በማስመልከት የምንዳስስበት ፕሮግራም ነው። ሰላም ማለት እንደሚታወቀው ሁሉ በሰዎች መካከል የሚፈጠርን ግጭትና አለመግባባት ማስወገድ ብቻ አይደለም። ይልቁንም በሰዎች መካከል የመከባበር፣ የመግባባት፣ የመረዳዳት መልካም የሚባሉ እሴቶችን እንዲነክሱና በማህበረሰቡ ዘንድ እንዲሰርጹ መስራት ማለት እንደሆነም መረዳትን ይጠይቃል። አላሁ ተባረከ ወተዓላ ከስሞቹ መሐከል አንደኛው ሰላም ነው። ለዚህም ነው ሙስሊሞች በሰገዱ ቁጥር የጌታን ስም ያነሱ ይማጸናሉ እንዲህም ይላሉ አላህ ሆይ አንተ ሰላም ነህ ሰላምም የሚገኘው ካንተ ነው የታላቅነትና የልግስና ባለቤት የሆንከው ጌታ ሆይ ረድኤት ብዙ ነህ ብለን ሰላምን አጽንኦት ሰጥተን በቀን 5 ጊዜ ጌታችንን እንማጸናለን። ስለሆነም ሀገራችን ኢትዮጵያ አሁን ያለችበትን ሁኔታ ከግምት ውስጥ በማስገባት ውስጣዊ ሰላማችንን በንግግርና በውይይት ውጫዊ ጥላታችን ደግሞ በጋራ በመቆም ሰላማችንን እኛው በእኛው
اندن نرغاقت يتاسبنا يتالملت زججتنا ليلن يو قدعي مسغانانو مسغانان اسملكتو نبيو عليه الصلاة والسلام اندي يلالو من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه فادعوا له حتى تروا أنكم قد كافأتموه ملكامنا ترو سرا لسرا ولتا لوال اللاتشو سو قل سبميهن ليلاكال ولتاون بملكام مملس ينور باتشوال يمين ملس نقرن قواكال اللي كجيتا يمين متا قصنا قصان بركتنا سقا اندين ورو تماس انولت بزيه ولتاون اندم اللساتشو يقوطر علي لالو بيتيبيا مسلم وچ زند يزمنات إياكي ينبّرو ينبّر سيهون بزوچو إياكي وچ يتملسو لنزي ملاش دقمو بزوچو عشارات چون ياسكمتو استواصو يادرّقو يتاقّلو مسوات النت يكفّلو قلّس بوچم منغستم أكال ينورالو نسونم ما مسجن قديلان كورات بفيت ببالي زون بأوروميا كلل أغارفا وردا تلالك علماوش دعاتوش بتغنيبت أغارك أف بروغرام يمسلموش عندنت للمات بميل ماريكال تزاقايتو اندنبرا يكرب قزي توستانو يهدار همست هلت شاسرا سدست يميليم زججت كالتايم اراف هلت تنياو نو بكالتايم سوستنيا زججت سوستنياو زججت بجمع كتما يميكا هرسيون ودفتم با امارا كلل بدسي كتما بورابي بدبوم انديهم بليلوچو اتيبيا كللوچ بتببر يميزاقاج يهوانال ببروغرامو لاي كفتنيا يمنغست يسراها لافيوش يفيدرالنا يكلل اسلمنا قدوش كفتنيا مكربيت بريزدانتوش انا امراروش علماوشنا يمسكيد اماموش دعاتوشنا يهاجرات امباسادروش ديبلوماتوش يهيمانو تقوامات مريوشنا توكاوش يمهابرسب تتاريوشنا توكاوش انديهم كهاجر وستنا كوشي هاجر سمتر جنانا انجدوش يتادمو بتال زججتاتشن بزججتاتشن لاي يتلايو بروغراموش يميك ابو بيت دماك سنسراسيهون بألاتو ودا زججتو يمنمتا تساتا فيوشنا تاداميان قلسبوش كزي بتاج يتزرى الزروتن كدمة تلقاكي اند تادرقونا اند يادرقو لما ساسب انودالن عندنيا وده زججتو يميمتو تادامي يتري ورقات ويمكبيا كارد بجو اندي نورنا انداي الليوت ناساسبالن هولتنيا يبروغرامو مغبيا ساعتو كسبات ساعت تكول جمرو مهونونم لماس جنزب انو الدالن سوستنيا لاستنا غاجوچنا لفتشا ويم يفتشا غلغلوت لميساتو وندموچنا هتوچ يسلامنا يسطا اكالاتوچ تببر اندتا درغو كوديهو عبكرن لما ساسب انو الدالن قطاي مقراف لهولن تناوي لوت هدار هيا اند ولتشي اصلا سدست عامت لدت اديس عبابا بكتاي اورمونيا مغلطة وندقمو اديس عباس منا قداي يهج كفر حلافي ساتشو ياكر قلنا كساتشو بوهلا لمن نسو تياكي كبور أتو سفيان اسمان بوالاي من نستياكي وچن
زيه يارغوت عبي كوميتي ونا إن برنامج ميسرلتو سووتش يميمنو سلنيونا لذي ورساتك أتا أصدات جوال. بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه. يامي تشكينيا كبجني الدوكا نتي أرغمون أف مكا منمري دموت إسلام ما مقالا في مفنيتين قالتو ما سننجتشو بربانا أكو مبيكمو سداسا كدتو كوكوما لما كدجا وتيلا شراتنيت يبسي كنمون نيادة ما قيار راس سنغنتا سداسا ديكدميشن كوما لما كدجا قلما بركوميتي كيفموف يبسا برباتي ساتو كنو داف أسيت ترغمني سنغنتان كون سجنتا غلطي فناتي في سجنتا نجينيات سجنتان برا كملا مفكورة جا سداسة ديكدميشن كبجمو ولانتما مجلسة فدرالاتين كتو أتمو كان مجلسة بمفنيتين جيجي فموقوتو سجنتيشي تيجي فناني ساك أبتي لمرتي تا توك نموتا لمسلم الرد جاي جدا كبن ورغو ماتشا جدا ارغزيسن غلطي فاتشو كاما موتوما لموت اسلام مارت لمسلم الرد جماتشا جدا كننيف غلطي غلطي اكاسوما ركولي بيكيس جرانيف ركو روميا كيسجر نانو ماراجر أكما بيات ركولي أدد جرنيف ياميتش نغينيا قولو في لما نغينا الرد مريا تشولاف كان قبعه سغندي چكان الرد قامني موتوما أولانان ديبلوماتون امباسي لين غرغرا پرزدانتي لين نانو لي كان لموتا اسلاموما أكسوما كيسومون بيالاتي في بيا كيسا الرد هرماتو سغندي چي كيبتاتا ساعت أربعة في ولا كرة جرّك أبيك أنك جيف متعة نمونا شرتي أرجمن نما كسموتا كما كلني را هجا كما كلني أفريته قدامي الجما كناف سجنتا كنرت نمونا يامي تشيني قدامي كسموني وندي كسنو كبوفتني أشرتي كول أرجنو لامزا إسني دبر سنا سجنتان كون سجنتا إسلام فاتي توقفان قدينا بالي أنا غارفة مغالاليت ججيفة ميتوري أمنتين إسلاما وكين مسلمون نتوكما مسلموتا نجينا بياتي في كنجل انكو باي سجنتان اتعانو كون مو سجنتا سنرى لما فاتي سجنتان سدفا قدينا جماتي ججيفة ما اتعاني مو قدينا مارا نانو دسيتي ججيفة ما سنبودا نانو كبا ورابط أكسوما نانو سوماليتي في أفاريت سجنتان كبامي كان جيجي فموتا كناف سجنتا سنرت أكار جمتان يعني چا سيني دبر سينا ويا سنت ولا غالين كامن سديجرو توقفا سجنتي چكنجل كبو سات ربا فولكار رأي لما فا ورقا يامي چا هندي كيسانو كبتاني كبفتان سدفا هالا نجنياتي والكبتي سكتا إنسرت هندي كيسانو هيرمانا غاريا كانو أرغسيستان كنجلو دبر سينا ولما قلت سجنتان كنا كنتو سداسة ديكدميشن برا كوما لما فكرة جا قلما بركوميتي ولا أرغنو جنة والسلام عليكم ورحمة الله وبركاته هون كان نانت زمين نفطي ياكي وشكارلو لأبي كوميكيوش أنا لأقرام كبيتو كان نانت من الكبر يونا بمجمع مريم سكنالو مدين شرفا برالو كترتال تنصبان تبسط بسكت دمني نتهود በቅድሚያ በአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤትና እንዲሁም የኢትዮጵያ ስልምና ጉዳዮች ምክር ቤት ጠቅላይ ምክር ቤት በዚህ በተለይ ሀገራዊ ሰላምንና መቻቻልን እንቅናንም ለመስጠት ይሁን ያለውን ነባራዊ ሁኔታ በሀገራችን ለማስቀጠል በዚህ ደረጃ ይህንን ትልቅ ሀገራዊ ፕሮግራም ማዘጋጀቱን ለማመስገንና ለማድነቅ እወዳለሁ ሲቀጥል በሚሊኒየም አዳራሽ የሚዘጋጁ ፕሮግራሞች ሰፊና ሀገር አቀፍ ትልቅ ለውጥን የሚያመጡ በተለይ የሚጋብዙ እንግዶችን እና መስጠት ሌሎችን ጉዳዮች ተነስተዋል
بدسينا ورابي يميك هيدو بروغراموش بتمس هساي بدي سابا ملي ما داراش اندميك هيدو عينت قلسة بوچن كنا مستات مسكانان مستات بتمس هساي عينت قلسة بوچن لاي تقلت الميرقنا ويس تمس هساي هقراوي فايدة بالاتشو ليروج بهاقريتو كل اللي يميك هيدو قلسة بوچن تقلت هاد الرقنا يميلو قداي سو ملسة بيسات لالهن بوان من يانت نزيهو كنانا كبير ميسات أشو بهاقرق درجة دمنا ينت نمزنيانا تكبر نو بكت عيس لمنو راتشو حقراوي تساتفونا يسلام استوصو منس بزيه يادي سابا سلمنا قدوشنا ويشو بيا سلمنا قدوش مكربيت يمي درقو مسل تكبر نيتي كترا لمنو اندي منس اللي نو جغار جيام سكنانا لسلام يسر رسوش تقمو ممسكل يقبار شوال بياس سواقي نگرگن እዚ ላይ ከሚመሰገኑ ሰዎች ከሚመሰገኑ አካላት መካከል የመንግስት የሐላፊዎች ወይም ደግሞ የመንግስት ሰዎች እንደሚኖሩበት እናንተን በመግለጫችሁ አንስታችኋል እንዴ ምናልባት እንደው እንደ ተቋም ሀገሪቱ አሁን ካለችበት ወቅታዊ ሁኔታ አንጻር ችግር ውስጥ ነችና ችግሮች ሲፈጠሩ ለሚፈጠሩ ችግሮችም አንዱም ችግር ፈጣሪው መንግስት ስለሆነ ምናልባት ከሚመሰገኑ አካላት መካከል መንግስት መካተቱ የትኛው ስራዎች ኑሮ ነው መንግስት ለመመስገን የበቃበት ምክንያቱም ከሰሞኑ ታንዛኒያ ላይ የተደረገው የሰላም ስምምነት ነበር የከሸፈበት ሁኔታ አለ በትግራይ ክልልም በሰላማዊ ሁኔታ ችግሮች ቢፈቱም አሁንም ያልተፈቱ መሰረታዊ ችግሮች አሉ አማራ ክልል ላይ ያለው ችግር አለ ስለዚህ እንደዚህ አይነት ችግሮች ባሉበት ሁኔታ መንግስት እንደዚህ አይነት የሰላም ቁና የሚያገኝበት ምን አይነት መስፈርቶች ኑሮ ነው የሚለው ነገር እሱ አብሮ ቢገለጽ በያስባለሁ ከዛውጭ ግን እንደ ሃይማኖት ተቋም ለሰላም መስራታቹ ትልቅ ነገር ነው በያስባለሁ ሁለተኛ ነገር በሁሉም አካባቢ ደግሞ ይሄ ነገር መካሄዱ አብዛኛው የኢትዮጵያ ህብረተሰብ አማይ ነው ተብሎም ስለሚታሰብ ምናልባት ከመንግስት ጋር የተራራቀውን ህብረተሰብ የሃይማኖት አባቶች ሊሰማ ስለሚችል ይሄንን ነገር ደግሞ ተዛዙራቹ መስራታቹ ደግሞ ትልቅ ስራ ነው ብዬ ነው ማስበው አመሰግናለሁ መጀመሪያው ጥያቄ የሚሆነው እንግዲህ በተለይ ባለፉት አመታት ላገኘናቸው ትሩፋቶች ምስጋናና የሰላም ኮንፈረንስ እናከዳለን እንተባለውና ባለፉት አመታት እንግዲህ ካገኘናቸው በተጨማሪ ያጣናቸው እጅግ በርካታ ነገሮች አሉ በተለይ እንደ ሙስሊም ማህበረሰብ ያጣናቸው ነገሮች ብዙ ናቸውና እንደው ካገኘናቸው ባሻገር ያጣናቸውንስ እናስተውሰበት ፕሮግራም ይሆናል ለምሳሌ ባግራችን በነበሩ ጦርነቶች በሰሜኑ በደቡብ በተለይ በሰሜኑ ባለው ጦርነት ነጃሽን ጨምሮ በሁሉ ያሉ ሀሪማዎች ወደሙበት ሁኔታ ታሪካችን እንግዲህ የመፍረስ አደጋ የተጋረጠበት ሁኔታ ነው ያለውና ይሄ በዚ ፕሮግራም ላይ ታሳቢ ሆናል ወደፊትስ እንግዲህ በደሴ ይካሄዳል ተብሏል ምናልባት ከቀጣዩ ፕሮግራም ከሶስተኛው በኋላ ያለ ደሴ አሁን ላይ ራሱ ጦርነት ውስጥ ነው ያለውና በምን ሁኔታ ነው ያ ፕሮግራም ሲመካከለው በምን ታሳቢነት ነው ሁለተኛው ጥያቄ የሚሆነው ከዚህ በፊት ወንድሜ ጠይቀው ጥያቄ ወደኛም ጥቼ ነው የምጠይቀው እንግዲህ ከሚመሰገኑት አካላት ውስጥ መንግስት አንድኛው ነው ተብሏል ቀደም ብሎ መግለጫው ላይ አብዛኛው ሙስሊም ማህበረሰብ አብዛኛው ባይባል እንኳን ጥቂት የማይባል ሙስሊም ማህበረሰብ በተለይ በቅርብ ጊዜ ምናስተውሰው በሸገር ከተማ ይፈራሱ መስጊዶች አሉ ከ20 በላይ መስጊዶችና በአንዋር መስጊድ በበኒ መስጊድ ተቃውሞ ምክንያት አጣናቸው ወንድሞች ጥቂት የማይባሉ ናቸውና ይህ ሁኔታ ባለበት መንግስት ማመስገኑ ምንድነው ጥቅሙ የሚለው ጥያቄ ነው አመሰግናለሁ ሰገንታን ያለም ባየጋሪ ፊ ይሮ ባየ ከሐወማ ቱሌራ ለጋፊንኮ ንጆን አማንታለን ጉጉዳን ዮካን ጀጀባን ኢትዮጵያ ከሳ ጅሩ በከማታ ኢትዮጵያን አድኛ ካኒፉ አማንታ ካኒፉ ቡራቶ ሙሸምቤ ከማ አብደን ዮካን ወራን የከንት ከተርጉ ሶም ገለ ቡቡሌራ ጋፊን ኮኒ ጻልቀባ ሀንጋዮናት ማፍጫል ይፈው ከጀሉላ አማንታ ሙስሊማ ደበለቴ አማንታሌ ካን ቦሎታ አማንታ ክርስቲያና ወሪካኒስ ሀሪሮን እስን ዋንካና አከብያት አማንታን እስላማ ቆፍቲ ቆፋሳ ዋምጨ ነገኛ ዋንጉፍ
في تامباي كجيرو راغا فين كوني توكو حمام ولتم ستاني امنتالي كانولي هيرو كيسن تشم ستاني كانا اكابيال سات بيفاتوكو كاكاواتو كا في تامباو غورو راتي مارتو ادامي راكاجيرو كابرا هايي وامتي ناغينيا كون لو كانو مو كونفرنسي ناغينيا كون كاغي فاميا جنو مالتو ياداما بوامال رايغدو كاجيرو دا لمفا كان ماسي ارغينو قامني توكو وامتي ناغينيا فيو كان وابي كمتي واي كنو فيو جيرو لو كانو كنو باك فاير غورا نامني اكوما امانتالي لو كانو بوتي نامن تاكوما ناغا بربادني ورنا كان كم بوني بربادن موجو قام موت ما في ما في غلطه فنك انتني مالبوسيتي اوتو سغانتان كغي فامي بسني كان بفتشي سوف يا دنجو انت في كان كان حمام يا دكي سغل شي تمي تو كاي لا اباتوتشي من دي غبا بامارنيا انت لمالك اسكاول لمن زغي هي تعلق طري اي بتام اگر بكفتنيا يطولنت مال ستناوت انانتن جمر ليلوچ يمن تاقامات ለምንድን ነው ዝም ያለው ተስካውን ይምል አንዱ ወቀሳ ነው ምናልባትም በፖለቲካና በፖለቲከኞች ምክንያት አገሪቷ አንዲ ሰላም ጦት ይገጥማስ ትናጋ የእምነት አባቶች ወይም የእምነት ተቋማት ለምን ዝም አሉ ይል አንድ ቅሬታ አለና ለዚህ ምክንያቱ ምንድነው ለመዘግየቱ ነው ሌላው ምንድነው ኤክስፔክት የምታደርጉት የሰላም ኮንፈረንስ ተካሄደ ምን ኤክስፔክት ታደርጋላችሁ የምንልና ባሁን አሁን ሊካይድ የተፈለገበት ምክንያት ምንድነው የሚለው ሌላው የእስላሙ እምነት ተከታይ ብቻ ወይንም ደግሞ እስላሞች ብቻ ይህን ስላደረጉ ውጤት መጣል ብላችሁ ተጠብቃላችሁ ሌሎች መሰለ እምነት ተቋማት ጋር አብራችሁ ሀገር አቀፍ ሁሉንም እምነት ያቀፈ የሰላም ጥሪ ለማካሄድስ ምን አስባችኋል የሚለው በመጨረሻም ምናልባትም ሰላም የማይፈልግ ኃይልም ቀላል አይደለም እዚህ ሀገር ውስጥ ያለው እናንተ የምትጥሩትን ጥረት ሁሉ ለምን የሚል ሊኖር ይችላል እናንተ ለሰላምና ለተለያየ አስተዋጽኦ አደረጉ አካላትን ሲሸልሙ በተለይ መንግስት አካላትን ባይ ብሎ አስቀድሞም እንቅፋት ለማካሄድ እንትን የሚል አይጠፋምና ይሄን እንዴት አስባችኋል የሚለው መሰለኝ መጀመሪያ ላይ ለተጠየቀው ጥያቄ ይዘቱ ተመሳሳይ ነው ወይ የሚል ጥያቄ ተነስተዋል በደሴም በኦራቤም በሌሎችም ክልሎች የሚደረጉ ኮንፈረንሶች ይኖራሉ። ይሄው አይነት ኮንፈረንስ ነው ወይ ቀጥሎም የሚመጣው የሚለው ለመግለጽ እንደተመከረው መሪቃሉም ይለያያል። በባሌ ዞን የተካሄደው መሪቃል አለ። እዚህም ተመሳሳይ ቀጣይ ምዕራፍ ለሁለንተናዊ ለውጥ ይላል መሪቃሉ። ፕሮግራሙ የሰላምና የምስጋና ፕሮግራም ነው። ስለዚህ ቀጣይም የራሱ የሆነ አሻራ አለው የራሱ አካሄድ አለው የራሱ መሪቃል አለው ያኛውን ተከትሎ የሚመጣ ሁለተኛውን ሶስተኛ ተከትሎ የሚመጣ የሚገኙ ትርፋቶችንም በዛው ያጣጣመ የሚሄድበት ነውና ሁሉም ይዘታቸው ኮንቴንታቸው የተለያየ ናቸው ማለት ነው። ወደ ሁለተኛ ስንመጣ አገር በዚህ ደረጃ ባለችበት ሰዓት ላይ መንግስትን ማመስገን ተገቢ ነው ወይ የሚል ጥያቄ ተነስተዋል። አሁን ምስጋናው ስለተሰራው ስራ እንጂ ስለሰላም አይደለም ከሰላም ጋር የሚያያዝ ምስጋና አይደለም ስለሰላም ጥሪ ነው ያቀረብን ያለ ነው። ትላንትም በግልጽ በሚሊኔ ማደራሽ ባናቀርብ በሌሎች አጋጣሚዎች እንደ ተቋም አቀርበናል። ሁለት ሶስት ጥያቄዎች ተመሳሳይ ስለሆኑ ማለት ነው። እንደ ተቋም እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም እንደ አዲስ አበባ መጅሊስም በየትኛው የመንግስት እርከን ባለበት ቦታና በየትኛው የመንግስት ተቋማት ላይ በሚንችለው መልኩና መሄድ በሚገባን ቋንቋ ልክ ስለሰላም ስላንተም ከትላንቶሊያ አንድም ጊዜ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ይሁን እንደ ሌላው ጦርነትን ሰብከን ተሰንተንን አይታወቅም። ይሄ ታሪክ የዘገበው እናንተም የምታውቁት ሁሉም የሚረዳው ነው። ስለዚህ ብዙ ማብራሪያም የሚያስፈልገው አይደለም። ባንድም ሆነ በሌላ አጋጣሚ ጦርነትን የሰበከ ተቋም ከላይኛው እርከን ጀምሮ እስከ ታችኛው እንደሌለን ይገባቸዋል ማለት ነው። ሌላው ከተነሱት ጥያቄዎች ውስጥ
አንዳንድ ቦታዎች ችግሮች አሉ ብቻ ሳይሆን እንደ ሀገርም ችግሮች እንዳሉ ይገባናል። ሙስሊሙ ማህበረሰብ እንደ ሙስሊም ያገር ጉዳይ ያገባዋል። ዛሬም ጥሪ ስናስተላልፍ ስለሚያገባን ነው። ያገሪቱ ክፋይ ግማሽ አካል የሆነ ማህበረሰብ ነው። ይህ ሲሆን ግን ለብቻችን አይደለም ጥሪ የምናደርገው። ፕሮግራሙ ላይም የተቋማት ጉባኤ አለ፣ የሃይማኖት ጉባኤዎች አሉ፣ የጋራ ጉባኤ አለን። በእያንዳንዱ ጉባኤ ላይ የምንመካከር የምንነጋገር እየተነጋገርንም የመጣነን። ይሁንና ለ25 በሚደረገው ፕሮግራም ላይም የሃይማኖቶች ጉባኤ ሙሉ በሙሉ ይገኛሉ። ሁላችንም ከየትኛውም ሃይማኖት አመራሮች፣ መሪዎች፣ ትላልቅ አባቶች ከየትኛውም እምነት ሁሉም በአንድ ላይ ተገኝቶ የሚያሳልፈው ጥሪ ይሆናል ማለት ነው። ብቻችንን ትክክል ነው። አገር በጋራ ነው የምንኖርበት። የጋራ ጥያቄዎች አሉን። ሰላም የሁላችንም ነው። ስለዚህ መልእክቱ የሚተላለፈው የጋራ በሆነ በጋራ ቋንቋ ስለ ሰላም ጥሪ ስናስተላልፍ ቆይተናል። በፕሮግራሙ ላይም ሁሉም የእምነት አባቶች የሚገኙ ይሆናል። የቀረውን ወንድሞች ያስቀረውት ካለ ተጨማሪ ይመልሳሉ ማለት ነው። በኦሮምኛ ለተጠየቀው ጥያቄ ይሄው ነው። በአማርኛ መልሰ ስለጠየቅ ሌላ ማብራሪያ አያስፈልግም ብዬ ነው። ሽልማት የምንሰጠው ከሰላም ጋር ተያይዞ ሳይሆን ሽልማት የምንሰጠው ተቋማችንን በተመለከተ ለተቋማችን ልዩ አስተዋጽኦ ያደረጉ ድጋፍ ያደረጉ ተቋማችን ሰላም እንዲሆን ላገዙን አካላት ነው ሽልማት የምንሰጠው። ከዛም በተጨማሪ ደግሞ ለሰላም ጥሪ ስናደርግ ሰላም የሚያስፈልገን መሆኑን በመረዳታችን ብቻ ሳይሆን ሰላምን የማይሹ አካላቶች እንዳሉ ስለምንገነዘብም ጭምር እነሱን ወደ ሰላም እንዲመጡ አባታዊ ምክር ለመስጠት ጭምር ነው። እኛ ያው የፖለቲካ ድርጅት አይደለንም። ፖለቲካ ከሚተገበርበት አገር ላይ ያለን ብንሆንም ቢገባንም ነገር ቢገባንም ሁኔታዎችን ብናውቅም ያለንበትን ተጨባጭ ብንገነዘብም የጎደለውንም ነገር የምናውቅ ቢሆንም ላኪን ነቢያችን ዓለይሂ ሰላቱ ወሰላም እንደሚሉት መለም የሽኩር ናስ ላ የሽኩር ላህ፣ ሰውን ያላመሰገነ ሰው አላህን አያመሰግንም ብለዋል። መመስገን ያለበት ይመሰገናል፣ መሞገስ ያለበት ይሞገሳል። ግን ከፖለቲካ ዓላማ ሳይሆንና ከሰላም ጋር ተያይዞ ሳይሆን የኛ ሽልማታችን በቀጥታ የኛ ተቋማችን ሰላም ሰበብ የሆነ ወይም ደግሞ ጥያቄዎቻችንን ችግሮቻችንን ያየልን አካል መርጠን ብቻ ነው ከተቋማችን ጋር በተያያዘ ብቻ ነው ሽልማቱ የሚሆነው። ይህንን እንድታስቡልን ነው ማሳሰቡ። ኢትዮጵያ እስልምና ጉዳይ አስተባባሪነት በተለያዩ አጀንዳዎች የሚቀጥል ነው የሚሆነው። ቅድም እንደተገለጸው ማስተሳሰር ነው። በብሔርም በጎሳ በሃይማኖትም ያለውን ቁርሾ ለማከም የተደረገ አንዱ መገለጫ ነው። ጅማ የሚቀጥለው ፕሮግራም ይካሄዳል። ይህም ባጅ የምትፈልጉ ሰዎች ወይም ለሚዲያው ፕሮግራሙን ለመታደር የምትፈልጉ ቀድማችሁ ባጅ ከአዲስ አበባ እስልምና ጉዳይ ሄዳችሁ በየትኛውም ሰዓት መቀበል የምችሉ መሆኑና የጋዜጠኛ ፍቃድ ያላችሁ እዚህ መውሰድ ትችላላችሁ። የጋዜጠኛ ፍቃድና መታወቂያ ያላችሁ እዚህ መውሰድ ትችላላችሁ። ባጁና ባጅ ያልያዘ አናስተናግድም። እናመሰግናለን።